እና አንዱ ነው የሄድንበት ሀገር ለፈገግታ ገጠመኝ ልንገራችሁ ፈቃደኞች ናችሁ የዛሬ 4 አመት አካባቢ ይሆናል ሲያትል አርፈን ከሲያትል እየተነሳን በየስቴቱ ይሄድን ያገለገልን ተመልሰን አርብ እንሄዳለን ሰኞ እንመጣለንና አንድ ቀን አንድናት ልጄ ስለሚወድ ምሳ ቤት ልጋብዝ ስትለኝ እሺ ግን አብረን ከኢትዮጵያ አብረን እየመጣን ሌላም ማለም አብረን እናገለግል ወንድሜ ወደ ዳላስ ቴክሳስ ሚካኤል ቤተክርስቲያን ሄዷል እና ሲመለስ አብረን ከሱ ጋር ምሳ ተጋብዘናልሽ አልኳትና መምህር ጳውሎስ ተመለሰ ሰኞ ከዛ ሰኞ መሳለም በላ መኪና ላከችልን አንድናት ልጄ ነው ያለችኝ አንድ ነው ያለችኝ ልጄ ነው ያለችኝ ልጄ በጣም ስለሚወድ ነው ያለችኝና መምህር ጳውሎስ መጣ ሄድን ስንሄድ ከፎቅ ላይ ወረዱ ሁለት ልጆች መንታ ናቸው እዛ ቴዲ መጣ ሲሏቸው ወረዱ ሁለት ናቸው ዱብ ዱብ ያሉ ወረዱና እኔ ማን ነኝ አልኩት አንዱን ቴዲ አለኝ መዝሙሬን ተወደዋል ስለው አዎ አለኝ ከዛ የዛ ጊዜ ኮሮና አልነበረም ሳምሳ ማረኩትና አንዱን ተውኩና ሁለተኛው ጋር ሄድኩኝ እኔ ማን ነኝ ስለው ቴዲ አለኝ የኔ መዝሙር ተወደዋል ስለው አዎ አለኝ ምን የሚለው ስለው ሰንበሬ ሁለተኛው የሚያቀው ያኛውን ቴዎድሮስ ነው አንደኛው የሚያቀው እኔ ነው ትንሽ ነቃረኳችሁ በድንኳኔ ልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው የሚለው ዝማሬ አብረን ዘምራለን በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው በድንኳኔ ልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው የመንገዴን ጥርጊያውን አቅንቶ የሰለለ ጉልበቴን አጥብቶ ከፊት ለፊት በድል ቀድሞልኛል በምስጋናው ከኋላ ስቦኛል በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው እግዚአብሔር ታላቅ ነው ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎደሎ በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው እስቲ እጃችሁ በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ ማማረርን ማጉረምረም ትቻለሁ አንደበቴን ቀኔ ሞልቻለሁ ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ነው እልል እልል በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነቴ ላይ እግዚአብሔር ታላቅ ማማረርን
ከቶ አልወርድም ከመስጋና ማማ በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነት ላይ እግዚአብሔር ታላቅ ነው በድንኳኔ እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው በማንነት ላይ እግዚአብሔር ይስጥልን ሊቀ መዘምራን ቴዎድሮስ ዮሴፍን አንድ ጊዜ በጭብጨባ አክብሩልን እግዚአብሔር ይስጥልን እግዚአብሔር ይጠብቅልን ለቤተ ክርስቲያን ሁሉ ጊዜ እንዲህ አይነት ቀና አገልግሎት የሚያገለግሉ ወንድሞችን እህቶችን አያሳጣን መድኃኔዓለም አሁን ቀጥታ የምጠራችሁ ክቡራን የቤተ ክርስቲያን አባቶች ወደዚህ ተወጡልናላችሁ ጅግም እንወዶት አባታችን ብፁዕ አቡነ ፊሊጶስ የደቡብ ኦሞ ሀገረ ስብከትና የታላቁ ያንጋፋው የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ወደዚህ እንዲመጡልን ክቡር ሊቀ ትጉሃን ታጋይ ታደለ ክቡር መልአከ ገነት ቆሞስ አባ ተክለ ማርያም አመኘ ክቡር መጋቤ ሃይማኖት አባ ጥዑመ ልሳን ክቡር መልአከ ሕይወት አባ ወልደ ኢየሱስ ሰይፉ ወደዚህ እንድትመጡ አባ ወልደ ኢየሱስ ሰይፉ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የነባረና የአዳዲስ ፕሮጀክቶች መምሪያ ኃላፊ ናቸው እንግዲህ ብዙዎቻችሁ በዚህ ቦታ ብትመጡ ደስ ይለኛል ግን ይበቃል ብፁዕ አባታችን ቃለ ሜዳን ቡራኬ ሰጥተው ወንድማቸው ነው ልጃቸው ነው ያሳደጉት አብረው የተማሩ በቅድስት ሥላሴ መንፈሳዊ ኮሌጅም ብፁዕ አባታችን አብረው ማነው ዩኒቨርሲቲም ብፁዕ አባታችን በደንብ የሚያቆስ ስለሆነ መስክርነታቸውን በዛው እንዲሰጡ ጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር፣ ካህናት፣ ሊቃነ ምስጢር፣ ዲያቆናት፣ እግዚአብሔር የምወዳችሁ እግዚአብሔር የምትወዱ የሮድ እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በዚህ ዕለት በጊዜ በእውቀት ጊዜን እውቀትን ጉልበትን የሚጠፋ የሚፈልገውን ለትውልድ የሚተላለፈውን መጽሐፍ ጽፈህ ያዘጋጀህልን ልሳነ ክርስቶስ ጳውሎስ በአጠቃላይ በዚህ ጉባኤ የተገኛችሁ እንደምን ዋላችሁ? እንደምን ዋላችሁ? አረ እናቶች ብቻ ናቸው እግዚአብሔር ይመስገን እያሉ ያሉት። እንደምን ዋላችሁ? እስቲ በማቴ ወንዶቹ ብቻ እግዚአብሔር ይመስገን በሉ። እንደምን ዋላችሁ? ሴቶችስ እንደምን ዋላችሁ? እንግዲህ አቶ ትእዛዙ ወይም ደግሞ ገብረ ጻድቅ ለዚህ ሁሉ መሳ ማቅረብ አይችሉም እና ያልበላችሁ ትመስላላችሁ። ይቀርባል፣ ተውባል፣ አይዟችሁ። አሁን ነቃ ነቃ አላችሁ አይደል? ጥሩ ነው። እኔ እንደ እግዚአብሔር ፈቃድ በእውነቱ ቀደም ብዙ ተናጋሪዎች ተናግረውታል። ከኔ በተሻለ አንደበት ከኔ በተሻለ ምስጢር ተናግረውታል። መምህር ጳውሎስ እንግዲህ ከትምህርት ቤትም አብረን ነበር። ከዚያም በኋላ በአገልግሎት በአንዴም በሁለቴም በሌላም በሌላም ብዙ ጊዜ ተገናኝተናል። አሁንም ደግሞ ትናንት ወንድማማች ሆነን ስናገለግል ነበር። ዛሬ ደግሞ አባትና ልጅ ሆነን እያገለግልን ነውና እንግዲህ ጸባዩን እኔ አልናገርም። ምናልባት ካገባ በኋላ ጸባዩ ተቀየር አላቅም። አይቀየርም ብዬ ተስፋ አደርጋለሁ። እንደዚያው ነው አሁንም ያየሁት። ስለዚህ አገልግሎት በአገልግሎት በስብከት
በመጽሐፍትን በመጽሐፍ እግዚአብሔር ያበርታ። አሁን ምስክርነትንም ማስፈልገን ነው። ምስክርነት መጨረሻ ላይ ነው። መጨረሻ ላይ ስራዎቻችን ይመሰክራሉ ብዬ ተስፋ አድርጋለሁ። ከይቅርታ ጋራ ኔትወርክ ተጨናንቋል። ድምጼ ባትሪ ሎው ብሏል። ስለዚህ ብናገር እየተሰነኳኮረ ስለሚያስፈራችሁ እግዚአብሔር ሁላችንን ይጠብቀን። ትልቅ ነገር ነው፣ ደስ ብሎናል። ስለዚህ በዚህ ደስታ መገናኘት፣ በእንዲህ አይነት ስራ መገናኘት መቼም የሁላችንም ስራ መሆን አለበት ብዬ አስባለሁ። ምክንያቱም መጽሐፍት እኛ እንኳ ስናልፍ መጽሐፍቶቻችን እየተናገሩ ይኖራሉ። የቅዱሳን አባቶቻችን ታሪክ መጽሐፍቶቻቸው፣ ስራዎቻቸው ላይ ነው ያሉት። ስለዚህ ስራዎቻችን ወደፊት እየመሰከሩ እንዲራመዱ መምህር ጳውሎስ አሁንም በጀመርከው መንገድ እግዚአብሔር ጥበቡን ያብዛልህና ለመቀጠል ያብቃህ። እኛም ደግሞ በዚህ የተሰበሰብነው ሁላችንም የተዘጋጀ ምግብ ሰው ብዙ አይነት ዝግጅት ሴቶች፣ እናቶች፣ ድግስ ደጋሾች ደግሰው በጣም በቃ ተጨንቃችሁ እንደው አይደለም ካቀራረቡና ከመግቡ ካለባበሳችን ጀምረን ነው አይደለም እንደዘጋጀው በደንብ ተዘጋጅተን ነው። አንዳንድ ጊዜ የሚበላ በዩ የሆነ የመብላት ፍላጎቱ እንዲጨምር አይደል? እንደዚያ እናዘጋጃለን። ስለዚህ የመምህር ጳውሎስም ዝግጅት የዛሬው ዝግጅት እንደው የተለየ ነው። ለአይምሮ ሰው ለሆዱ ነው አይደል ብዙ ጊዜ የሚያዘጋጀው። ሁሌ ለሚበላው ለሚጠጣ ያስፈልግም እያልኩ አይደለም፣ ያስፈልጋል። መብላት መጠጣት ለመኖር አስፈላጊ ነው። ከዚያው በለጠ ደግሞ ለመገሰጽ፣ ለመስተካከል፣ ለመታረም፣ በመንፈሳዊ ህይወት ለማደግ፣ ለመጠንከር መንፈሳዊ ግብዣ የሆነው መጽሐፍት ደግሞ የተለዩ ናቸው። ስለዚህ ዛሬ መምህር ጳውሎስ የጋበዘን ግብዣ፣ የጋበዘን ብፌ፣ ያዘጋጀልን ቁርጥና ክትፎ መጽሐፍ ነው። ስለዚህ ትበላላችሁ። ያው ብሉልኝ እያለ ነው ቆሙ በሏ። አረ በደንብ በደንብ በሉ። ወይ መጣ፣ እየመጣ ነው። እኔው ፕሮግራም መሪ ሆንኳል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ እሺ ቆይ ለሁሉም ጊዜ አለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይባርክልን። እስቲ እናምሩ አንዱን አውጡና መረጋጋት ነው። እንደው ሁሌ አጨብጫቢ አትሁኑ እሺ። እንደው ጨዋሂም አጨብጫቢም የበዛበት ጊዜ ላይ ስለሆነን ይሄ ምስጢረ ሶስት በጣም ብዙ ምስጢር መጥቶብኝ ቅድም እንደ ዘራፊ ልነሳ ነበረ። ምስጢረ አንድ፣ ምስጢረ ሁለት፣ ምስጢረ ሶስት፣ ምስጢረ አራት እያለ ይቀጥላልና ለማንኛውም ምስጢረ ሶስት የሚለው የልሳነ ክርስቶስ መምህር ጳውሎስ መጽሐፍ ዛሬ ስንት ነው ቀኑ? ነሐሴ 22 ቀን 2014 ዓመተ ምህረት በይፋ ተመርቋል። ምስጢረ ሶስት የሚለው የልሳነ ክርስቶስ መምህር ጳውሎስ መልክአ ሥላሴ መጽሐፍ ዛሬ ነሐሴ 22 ቀን 2014 ዓመተ ምህረት በይፋ ተመርቋል። ያው ሶስት ስለሆነ ልሰልሰው አይደል? ምስጢረ ሶስት የሚለው
ልሳነ ክርስቶስ መምህር ጳውሎስ መልካ ስላሴ በቀጠል ስሙ መረዋ መጽሐፍ ናሴ ዛሬ ናሴ 22 ቀን 2014 ዓመተ ምህረት በይፋ ተመርቋል። አንደኛ ቁጥር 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 አንደኛ